ጤና ይስጥልኝ፣ እንደምን ከረማችሁ፣ እንደምን ዋላችሁ። የእግዚአብሔር ብሩካን በቀጥታ የምትመለከቱን በፌስቡክም ሆነ በዩቱብ የምትከታተሉ ወገኖች፣ በየሳምንቱ ልዩ የበረከት እንግዲህ ዝናብ እየዘነበ ነው እና እግዚአብሔር አምላክ ሁላችንም እንግዲህ መልካሙን የሆነ ቃሉን ዘላለማዊ የሆነ ቃሉ እንድናጠና ሕይወታችን ነፍሳችንን በአጠቃላይ እንዲያረሰርሰው እግዚአብሔር አምላክ መልካሙ ስለሚያደርግ እና ታማኝ የሆነ አምላካችን ደግሞ ዛሬም ደግሞ መጽሐፍ ቅዱስ የምናጠናበትን ጊዜያቶች ስለሰጠን የተመሰገነ ይሁን። በዚህ ደግሞ ዛሬ አጠገባችን እንግዲህ ከኔ ጋር ሆነው ዛሬም ፕሮግራም አብረን የምንመራው እኔ ወንድማችሁ ቴዎድሮስ ወልድ ይባላለሁ። እንዲሁም ደግሞ እህታችን ዮዲት ጴጥሮስ፣ እንዲሁም ደግሞ ወንድማችን ኢሳያስ ብርሃኑ ይሆናሉ። እንኳን ደህና መጣችሁ ላለው ተመልካቾቻችን በድጋሚ እንኳን ደህና መጣችሁ። ይሄ በቀጥታ የሚተላለፈው የኢትዮጵያ ሰባተኛ ቀን አድቬንቲስት በዋሽንግተንና አካባቢ የምትገኘው ቤተክርስቲያን ነው። ባለፈው ጥናታችን ውስጥ እንግዲህ ያዕቆብ ታግሎ ያሸነፈበትን ከዛ ደግሞ የወንድማማቾችም ግንኙነት እንደዚህ ያሉ እና በውስጥ ደግሞ በቤተሰብ ውስጥ ያለውን የነበረውን ተጋድሎ የሚያሳልፍ የመንፈሳዊ ሕይወት ሰይጣን በመንፈሳዊ ሕይወት ላይ የሚያመጣውን ጫና ያየንበት የነበረ ነው እና ከዛ ዛሬ ደግሞ የምናጠናው እንግዲህ የህልሞች ፈቺ አዋቂ ዮሴፍ ብሎ አርዕስት ይሰጠዋል። የ11ኛው ትምህርት ነው እንግዲህ የምናጠናው። ወደ ዋናው ከመግባታችን በፊት የወዲት እህታችን የመግቢያ ጸሎት ታደርግልናለች። የወዲት እንዲሁም ለመንፈስ ቅዱስ አሳልፈጣለሁ። ለትምህርታችን ጌታ እንዲረዳን ማስተዋል እንዲሰጠን እንጸልይ። እናመሰግናለን እግዚአብሔር አባታችን እና አምላካችን ሆይ፣ ዛሬ ደግሞ እንደዚሁ ጌታ ሆይ አንተ በመረጥከው ሰዓትና ጊዜ ተሰብስበን ስለ ቃልህ ልናጠና ነው እና አባት ሆይ አንተ እንድታስተምረን ጌታ መንፈስ ቅዱስ አንተ የቃልህን ፍቺና ምስጢር የምትገልጽ የምታውቅ አንተ ነህና ለእኛ ለባሪያዎችህ እንድታስታውቀን ለሚሰሙትም እንድትገልጽላቸው እግዚአብሔር አባቴና መድኃኒቴ ሆይ በዚህ በሰማነው ቃል ደግሞ እንድንኖር እንድንፈወስ አባት ሆይ እንደ ፍቃድህ እንድንመላለስ ከፊታችን ያለውንም ጊዜ አንተ እንድትረከብ ከኛ ጋራም አብረህ እንድትሆን መንፈስ ቅዱስ እንድታነቃቃን ፍቃድህ ይሁን። ቸር ሆይ ስለ ሁሉ ስምህ የተባረከ ይሁን። ስለምትረዳን ስለምታግዘን እጅግ አድርገን እናመሰግናለን። ቀሪም ጊዜና ሰዓት ተረከብ በጌታ በኢየሱስ ክርስቶስ ስም አሜን አሜን አሜን። በድጋሚ ተባረክልኝ ዮዲትዬ። እንግዲህ መግቢያ እንደተናገርኩት የህልሞች ፈችና አዋቂ የሚል የዮሴፍ ወንድሞቹ የተዘባበቱበት ሁኔታዎችን እናያለን። በዛ ውስጥ እንግዲህ በሱ ጀርባ በእነዚህ ሰዎች ሁሉ ጀርባ ያለውን የእግዚአብሔር መንፈስ እና የዲያብሎስ መንፈስ ምን አይነት ስራ እየሰሩ እንደሆነ የምናይበት ነገር ነው እና የመግቢያውን እንግዲህ ያለውን አንዴ ለአንብብና ያለችውን ከዛ በኋላ ወደ ቀጥታ ወደ ፕሮግራሙ ደግሞ በዛው እንቀጥላለን። የሳምንቱ ጥናት መሪ ጥቅስ እነርሱም እንዲህ ተባባሉ፣ ያ ህልም አላሚ መጣ ይላል ዘፍጥረት 37:19 ላይ። እነርሱም እንዲህ ተባባሉ፣ ያ ህልም አላሚ መጣ ብለው የሚናገሩበትን ዘፍጥረት 37:19 ላይ ነው። ዮሴፍ ከነአን ካየው የመጀመሪያው ህልም በዘፍጥረት 37:1-11 የሚገኝ ነው። አንስቶ በግብፅ እስኪሞት ዘፍጥረት 50:26 ያለውን ታሪክ የሚሸፍነው የዮሴፍ ታሪክ ዘፍጥረት 37:50 ደግሞ የዘፍጥረት መጽሐፍን መጨረሻ ክፍል ይሸፍናል። እንደ እውነቱ ከሆነ በዘፍጥረት መጽሐፍ ከተጠቀሱ ማንኛውም የሃይማኖት አባት ታሪክ ይልቅ የዮሴፍ የያዕቆብ ልጆች እንዲሁም ቢሆኑ በዘፍጥረት መጽሐፍ ከቅርቡ እንደ አብርሃም
ይስሐቅና ያዕቆብ ካሉ ተላላቅ የእምነት አባቶች አኳያ ቀርቧል። ወደፊት እንደምንመለከተው የዮሴፍ ሕይወት ለሁለት ጠቃሚ ስነ መለኮታዊ እምነቶችን አጽንኦት ይሰጣል። በመጀመሪያ እግዚአብሔር የገባውን ቃል ይፈጽማል። ሁለተኛ እግዚአብሔር ክፉ ወደ መልካም መለወጥ ይችላል። በዚህ ሳምንት የመጽሐፍ ቅዱስ ጥናታችን በዮሴፍ የልጅነት ሕይወት ዙሪያ ትኩረት እናደርጋለን። የዮሴፍ ያዕቆብ ተወዳጅ ልጅ ሲሆን በሚገርም ሁኔታ በአውል ሀክሎሞት ወይም ህልም አላሚው የሚል በዘፍጥረት 37 19 ላይ ወይም ቃል በቃል የህልሙ ጌታ የሚል ቅጽ ስም ተሰጥቷል። ይህ ደግሞ ህልምን አስመልክቶ የተሰጠውን ጸጋ ያሳያል። ይህ ቅጽ ስም በእጅጉ ይስማማዋል፣ ምክንያቱም ትንቢታዊ ህልሞችን መቀበል መረዳትና መተርጎም ብቻ ሳይሆን በህይወቱ ፍጻሜ ይገኛሉ። የሰው ልብ በክፋትና እርክስና የተሞላ ቢሆንም እንኳ አምላካዊ በቸርነት የተሞላ የተረጋገጠና የጸና መሆኑን በእነዚህ ምዕራፎች እንደገና እንመለከታለን። የዛሬው እንግዲህ ከቤተሰብ ጋር የተያያዙ ችግሮች የሚል ነው። በቤተሰብ ችግር ውስጥ ያለው ደግሞ የሴጣን የዳብሎስ ተግዳሮት እና የእግዚአብሔር አምላክ ደግሞ ህልውና መገለጫው ምን እንደሆነ የምናይበት ይሆናል። ይህም እንግዲህ እግዚአብሔር በረዳት መጠን የምታካፍለን እህታችን ዮዲት ጴጥሮስ ናት። በዚህ ላይ ከቤተሰብ ጋር የተያያዙ ችግሮች በሚለው ርዕስ ላይ ከዛ ውስጥ ያለውን እሷ ደግሞ ተማረችውን ወይም ደግሞ መንፈስ ቅዱስ አሳሰባት መጠን ለኛ ደግሞ ትገልጻለች ማለት ነው። ዮዲትዬ ለአንቺ እና ለመንፈስ ቅዱስ አሳልፈን ሰጠው። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር አምላካችን ስም የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔር አምላክ በፊት በአብርሃም፣ በይስሐቅ፣ በያዕቆብ እንደገናም ደግሞ በዮሴፍ ቃሉን ለአብርሃም የገባውን ቃል እስከ ዮሴፍ ድረስ በእምነት ማነው በታማኝነት ቃሉን ጠብቆ እግዚአብሔር የገባውን ቃል ለመፈጸም ሲተጋ እናያለን። በዚህ ደግሞ እንደገና ደግሞ ጠላት ደግሞ ይህ ነገር እንዳይከሰት ስናየው ስጋዊ ይመስላል፣ ችግሩ ግን መንፈሳዊ ነው እና በዚህ መልኩ ዮሴፍን የዮሴፍ ሕይወት ይመስላል፣ ግን እዚህ ጋር የእግዚአብሔር ሀሳብ ነው። የዮሴፍ ሕይወት፣ የወንድሞቹ ቅናት፣ እንደገና የዮሴፍ ህልም በምናይበት ጊዜ ምንድን ነው የእግዚአብሔር ሀሳብ፣ የእግዚአብሔር ፈቃድ በዮሴፍ ላይ እየተከናወነ እግዚአብሔር በፊት ለአብርሃም የገባለትን ቃል ሲያከናውነው ነው የምናየው። በዘፍጥረት 28 15 ላይ መጀመሪያ እግዚአብሔር አብርሃምን ሲመርቀው ወይም ሲባርከው ከበረከቶቹ ወይም ከምርቃቶቹ መጨረሻ ላይ ያለው ቃል ምንድን ነው? የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና ይላል። የነገርኩህን ሁሉ እስካደርግልህ ድረስ አልተውህምና ይላል። ይህን ያለው ለአብርሃም ነው። አብርሃም ቢሞትም ይስሐቅም ቢያልፍም ያዕቆብም ቢያልፍም የእግዚአብሔር ፍቃድ በአብርሃም ላይ የነበረው የእግዚአብሔር ፍቃድ እና የተስፋ ቃል እስከ ዮሴፍ ድረስ እየመጣ ወደ ዮሴፍ እየመጣ እየተወራረሰ የእግዚአብሔር ፍቃድ ወደ ዮሴፍ እየመጣ ዮሴፍ ላይ የእግዚአብሔር መልካም ፍቃድ ሊከናወን በሚፈልግበት ሰዓት ምንድን ነው የሆነው? ተግዳሮት እየመጣ ነው። ከቤተሰቡ ተግዳሮት እየመጣ ነበረ። ስናየው ስጋ ይመስላል፣ ያ መንፈሳዊ ነው። እግዚአብሔር አምላክ ግን መጀመሪያ ይህን ቃል ለአብርሃም ሲነግረው እስካደርግልህ ድረስ አልተውህምና ብሏል። የእግዚአብሔር የተስፋ ቃል እንደገና ደግሞ የምናየው የእግዚአብሔር የተስፋ ቃል ሲፈጸም እናያለን። እግዚአብሔር ደግሞ እንደገና ደግሞ አልተውህም እንዳለው ሁሉ አብርሃምን ዮሴፍን እንደማይተው እናያለን። ከዮሴፍ ጋር አብሮ እንደነበረ በህይወቱ ሁሉ እግዚአብሔር ከዮሴፍ ጋር እንደነበረ እናያለን እና ከእግዚአብሔር ጋር ከዮሴፍ ከእግዚአብሔር ጋር የነበረ ሰው እንደማይወድቅ እናያለን። ይህንም የሚያሳየን ምንድን ነው? ዮሴፍን ወንድሞቹ የገዛ ወንድሞቹ ማለት ነው ምን ያህል እንደሚጠሉት እናያለን። ይህም ቤተሰባዊ ችግር ነው። ዮሴፍ አባቱ ይወደዋል፣ መልከ መልካም የሆነውን ልብስ ያለብሰዋል። እንደገና ደግሞ ዮሴፍ ደግሞ እንደዛው ደግሞ ለአባቱ በጣም ቅርብ ነበር፣ ወዳጅነት ከአባቱ ጋር የነበረው እንደገና ደግሞ ምክክር ከአባቱ ጋር የነበረው ያለውን ነገር ከአባቱ ጋር የሚለዋወጥ እና ሚስጥር ከአባቱ የማይደብቅ መልካም ልጅ ነበረ።
ይህ ራሱ አንድ የጸጋ ስጦታ ነው ከእግዚአብሔር ጋር ህልምም ስናይ አሁን እዚህ ጋር ህልም አላሚው መጣ ይላል አሁን የሰንበት ትምህርቱ ስናይ ዮሴፍ የሚያያቸው ህልሞች ትንቢታዊ ህልሞች ናቸው ሊሆኑ ያሉ የሚጠበቁ ትንቢታዊ ህልሞችን ነው የሚያየው እና እስከነፍቹ ነበር ይህ የጸጋ ስጦታ ነው ትልቅ የጸጋ ስጦታ በዮሴፍ ውስጥ የነበረ የጸጋ ስጦታ ነው ይህንን የጸጋ ስጦታ ዮሴፍ እየተጠቀመ ነበር ለዚህ ነው ደግሞ ህልምን ያየ ነበረው ደግሞ ህልምን ቢያይ ያ የሚያየው ህልም ግን ምን ነበር ትንቢታዊ ነው እውነት የሆነ ህልም ነበር የሚያየው እንጂ ከንቱ የሆነ ህልም አይደለም ዝም ብሎ ህልም አይደለም እና ይህ ከእግዚአብሔር እየተቀበለ የሚያየው ህልም እንደገና ደግሞ ሌሎች ያዩትን ህልም መፍታት ትልቅ የጸጋ ስጦታ ነው ይህ ምንን ያሳየናል በዮሴፍ ውስጥ የእግዚአብሔር ፍቃድ እየተከናወነ ነው በዮሴፍ ውስጥ የእግዚአብሔር ጸጋ አለ ወይም ደግሞ የጸጋ ስጦታ እናያለን እና ወንድሞቹ ይህንን ግን እነሱ በስጋዊ መልኩ ወሰዱትና ምን አደረጉ ቀኑበት ቀናት ደግሞ መጥፎ ነው እስከምን አደረሱት እስከ ሞት ድረስ ለመግደል ወይም ለዮሴፍን ለማጥፋት ተመካክረውበት እናያለን እና ይህ ችግር ስጋዊ አይደለም ቤተሰባዊ ችግር የምንለው ችግር ስጋዊ ችግር ሳይሆን ምን አይነት ችግር ነው መንፈሳዊ ችግር ነበር የሚለው ለመጨመር ነው ሌላ ተጨማሪ ሐሳብ ካለ ወንድሜ ወይም ሌሎቻችሁ ተምራላችሁና ሐሳቡን እድሉ እንደናንተ ሰጣለሁ ተባረክልኝ እንግዲህ በዚህ ላይ ያለው በጣም እንግዲህ ወዴት እየወሰደ እንደሆነ ምናየው ነው ታሪኩ እንደዚህ በስጋ የሚታይ ነገሮች ሳይሆኑ መንፈሳዊ ነገር ላይ አትኩሮት እንድናደርግ የሚገፋፋ ነው እና ዮዲቴ ጥሩ አርገሽ ነው የገለጽሽው እግዚአብሔር ይባርክሽ ከዛ በተጓዳኝ እንግዲህ ወደ ምን ሄዳል ሰኞ ላይ በዮሴፍ ላይ የተሰነዘረ ጥቃት ነው እንግዲህ ይለው ሰኞ ላይ ከዛም ተጓዳኝ በሆነ መንገድ ዮዲቴን በገለጸችው ጋር ጌታያችን ካለ ምጨምሮም ካለሲየ በዮሴፍ ላይ የተሰነዘረ ጥቃት ምን ይመስላል ምንስ ደግሞ መልእክትስ አዝሎስ እየመጣ ነው የታሪክ የሚለውን እስቲ ወንድሜ ኢሳያስ ደግሞ ለሱ ደግሞ እንድሰጣለሁ ዮዲት ጥሩ አድርጋ አስቀምጣዋለች ችግሩ መንፈሳዊ ችግር ነው ሶስት አብይ ሐሳቦችን እንመለከታለን እነዚህ ሶስት አብይ ሐሳቦች አንደኛው ወላጆች በልጆች መካከል የሚያደርጉት ልዩነት የሚያመጣውን ችግር እንመለከታለን ሁለተኛው ያንን አጋጣሚ ተጠቅሞ ሰይጣን ያንን ወደ ክፉ ለመቀየር የሚያደርገውን ትግል እናያለን ሶስተኛው ሰይጣን ክፉ እንዲሆን ያሰበውን እግዚአብሔር ነገርን ለበጎ እንዴት እንደሚቀይረው እናያለን ከዮሴፍ ታሪክ የምንረዳው ትልቅ ነገር ቢኖር ይሄ ነው ዮሴፍ በልጆቹ መካከል ልዩነት አደረገ ዮሴፍን የበለጠ ወደደው ከሌሎች ወንድሞቹ ይልቅ ከእሱን የበለጠ አድርጎ የመውደዱ ምክንያቶች ደግሞ የተያያዙት አንደኛ ከሚወዳት ሚስቱ በመወለዱ ነው ስለዚህ ለዮሴፍ መድሎ ማድረጉን ደግሞ ግልጽ በሆነ መንገድ ለወንድሞቹ ያሳይ ነበር የሚያደርገው እንክብካቤ የሚገዛለት የተለየ ልብስ ከዛ ላይ ደግሞ ወንድሞቹ የሚያደርጉትን መጥፎ ነገር ዮሴፍ ወስዶ ለአባቱ ይናገር ነበር እሱ ዮሴፍ የሚያደርገው መልካምነቱን ቅንነቱን የሚያሳይ ሲሆን ወንድሞቹ ግን በእነዚህ ምክንያቶች ቅናት አደረባቸው ዮሴፍ በመጀመሪያ ደረጃ ያናደዳቸው ከአባቱ ጋራ ያለው ቅን ግንኙነት ሳይሆን መጀመሪያ ያናደዳቸው አባቱ ለሱ የሚያደርገው ከወንድሞቹ ለይቶ የሚያደርገው ትኩረት በጣም አበሳጫቸው ከዛ ላይ ተከትሎ ደግሞ ለዮሴፍ የተለየ ነገር ማድረጉ
በጣም ጀመረ ንዴታቸው ስለዚህ ከዚህ ችግር ምንም እግዚአብሔር ሰይጣን ለክፉ የወሰደውን እግዚአብሔር ወደ መልካም ቢቀይረው ወላጆች ግን ልንማረው የሚገባት መርታል በልጆች መካከል ልዩነት አለማድረግ አንዱን ከፍ አንዱን ዝቅ አለማድረግ ልጆች እግዚአብሔር ስጦታዎች ስለሆኑ ሁሉንም እኩል ትሪት ማድረግ መቻል ይተበቀባቸዋል ከወላጆች ዮሴፍ ከነዚህ ጋር ተመርኩዞ ያየው ህልም ጭምር አበሳጭቷቸዋል እንኳን እነሱ አባቱም ተናግሯል ቢናገርም ግን ህልሙን በልቡ ይጣብቅ ነበር ፍጻሜ ይሆን ይሄንን እንግዲህ በዚህ ንይዝና ቴዲ አሁን ወላመጣው ወደ ማክሰኞ እንመረኮዛለን ዮሴፍ ህልም ማለም ሁለት ጊዜ ወንድሞቹ ለሰውስ መተው እንደሚሰግዱለት ከዛ በኋላ እናቱና አባቱ ወንድሞቹን አስከትለው እንደሚሰግዱለት ያየው ህልም አናዷቸዋል ይሄን እንዳናደዳቸው የምናቆም በመንደነው ባለ ህልሙ መጣ ይላል እንግዲህ እንዴት ነበርቸው ማለት ነው ይሄ ባለ ህልም መጣ ሲሉ ከስንት ጊዜ በኋላ ጉዳዩን ሲያነሱ በውስጣቸው አስቀምጠው ነበር ማለት ነው እን በውስጣቸው ያስቀመጡትን ቂም ዮሴፍ በቅንነት መጥቶ ለወንድሞቹ ስንቅ ተሸክሞ ሲመጣ ምን ማድረግ እንዳለባቸው ይመካከሩ ነበር ዮሴፍ ወንድሞቹን ልበቅንና የዋህ ሆኖ ያገለግላቸው ነበር እግዚአብሔር በሰጠው ሞገስ ግን ቀኑበት አንደኛ አባቱ ለሱ በማዳላቱ ሁለተኛ ህልሞቹን በማለሙ እግዚአብሔር በሰጠው ሞገስ ቀኑበት ለዚህ የሐዋርያ ሥራ ምዕራፍ 7 ቁጥር 9 ስንመለከት ያባቶች ማለቆች ይላል በዮሴፍ ቀንተ ወደ ግብጽ ሸጡት እግዚአብሔርም ከርሱ ጋር ነበር ይላል እንግዲህ ያባቶች አለቆች የተባሉት እነዚህ 12 ያዕቆብ ልጆች በዮሴፍ ቀኑና ዮሴፍን ሸጡት ይላል ዮሴፍ ወንድሞቹ ጠፍተውበት እየባዘነ ይፈልግ ነበር ረጅም ጉዞ ዳውም የሰንበት ትምህርቱ ሲናገር እስከ 60 ማይል የሚደርስ ይለዋል ይሄ እስከ 60 ማይል የሚደርስ በግር መጓዝ ከባድ በጣም ከባድ ደሞ አንድ ቦታ አይደለም የተለያየ ቦታ ነው እየባዘነ ይፈልጋቸው የነበረው ከዛ በኋላ አንድ ሰው አገኘና ወንድሞቹ የሄዱበትን አቅጣጫ መራው ዘፍጥረት 37:15 እና ያለ እግዚአብሔር ያዘጋጀው ሰው ነበር ዮሴፍ ሲባዝን የለም ወንድሞቹ የሄዱት ወደዚያ አቅጣጫ ስለሆነ ወደዚያ ሂድ ብሎ ወደዚያ መራው ወንድሞቹ ዮሴፍን በሩቅ ባዩበት ጊዜ ልባቸው በደስታ ተሞላ ልባቸው በደስታ የተሞላው ለሱ መልካም ነገር ለማድረግ ሳይሆን ለመበቀል ጊዜ ስላገኙ ነበር ከዛ በኋላ ይሄንን ልጅ እንግደለው አሉ በቃ እንግደለው ከዚህ ጉድጓድ ውስጥ እናስገባዋለን እዛው ራብ አድርቆ ይግደለው የሚል ውሳኔ ወንድሞቹ ወሰኑበት አንዳንድ ጊዜ የሰው ጭካኔ ይገርመኛል ከአንድ አብራክ የወጡት የራሳቸውን ወንድም በጉድጓድ አስቀምጠው በዛ በረሃብ እንዲሞት ለማድረግ ውሳኔ ወሰኑ ሮቤል ግን ነው መጀመሪያ ማረድ መግደል ነው የፈለጉት ዮሴፍ ጣልቃ ገብቶ አይ በዚህ ጉድጓድ እንጣለው አላቸው ሊያርዱት ሊገሉት ሲፈልጉ የለም ማረድ መግደል የለብን በዚህ ጉድጓድ ነው የምንጠለው እዛው ራብ ይግደለው ጥም ይግደለዋል ዮሴፍ ግን እቅድ ማን ነው ሮቤል ግን እቅድ ነበር
የነበረው ቅድ ምንድነው? ወንድሞቹ ወደዛ ወደ ከብቶች ሲሄዱ እሱ ተደብቆ መጥቶ ከጉድጓድ አውጥቶ ወደ ቤቱ መላክ ነበር ያቀደ። አት ሊስት ከ12ቱ አንድ ረህራህ ያለው ተገኘ። አንገሎም ወደ ጉድጓድ እንጣል ብሎ አሳምኖ ወደ ጉድጓድ ካስገባ በኋላ ደብቆ አውጥቶ ወደ ቤቱ ለመላክ። 37 ከ20 እስከ 22 እናገኛለን። ዘፍጥረት ምዕራፍ 37 ከ20 እስከ 22 ይህንን ታሪክ አራት ነገሮች እናገኛለን። አንደኛው ስለ ዮሴፍ ህይወት ወንድሞቹ በፍጹም አላሰቡ። ቢሞት ጉዳያቸው አይደል። ይሄ ይገርመኛል በጣም። ዛሬ በተለያዩ ሀገሮች የምናየው ጭካኔ ነው። በሀገራችን በኢትዮጵያም ላይ እንኳን አንዱ አንዱን ለመግደል ያለ ርህራሄ ተነስተው ሲገል ይገርማል። ከዚህ በስከጀርባ ሆኖ ዘዋሪው ሰይጣን መሆኑን እናያለን። በዚህም ቦታ ላይ ሰይጣን በመወላቸው ጭካኔ ዮሴፍን ለመግደል እቅዳቀዱ። ስለህይወቱ ጉዳይ አልነበራቸው። ሁለተኛው ስለሚወዱ አባት ህይወት ምስቅልቅል ምንም አልገደዳቸው። ያዕቆብ እሱን ካጣ ህይወቱ ምስቅልቅል እንደሚል ይገባቸዋል። እንዴት እንደሚወደው ይገባቸዋል። እንዴት እንደሚያፈቅረው ይገባቸዋል። ለዛም ግድ አልነበራቸው። በጣም ያሳዝናል። የሰው ልጅ ጭካኔ። ሶስተኛው ይተግባራቸው ወራዳ መሆናቸውን ቢያመለክትም ወራዳ ለሆነ ተግባራቸው ጉዳይ አልነበራቸው። ማንነታቸውን ለክፋት ሽጠው ነበር። ለሰይጣን ሽጠው ነበር። ስለዚህ ጭካኔ የተሞላበት ተግባር ከማድረግ ወደ ኋላ ያላሉ ጨካኞች ነበሩ። አራተኛው የሰው ልጅ እግዚአብሔርን ካልፈራ ባህሪው እንዴት ወራዳ እንደሚሆን የሚያመላክት ነው። የሰው ልጅ እግዚአብሔርን የሚፈራ ካልሆነና እግዚአብሔርን የማከብር ካልሆነ በቀር ህይወቱ ምን ያክል ወራዳ መሆኑን እናያለን። ዛሬም በዘመናችን በየቦታው የሚደረጉ ግድያዎች፣ ጭካኔ የተሞላባቸው ግድያዎች፣ እግዚአብሔርን ባለማወቅ የሚመጡ ግድያዎች ሰይጣን እንዴት እንደሚሾፍራቸው እንመለከታለን። የሰው ልጅ ለሰው ልጅ ርህራሄ የሚኖረው የእግዚአብሔር ፍቅር በውስጡ ሲኖር ብቻ ነው። ይህንን ምስኪን ወንድማቸው በዚህ ወራዳ በሆነ ባህሪያቸው ተውጠው ከግብጽ የሚመጡ ነጋዴዎችን ሲያዩ ለመሸጥ ተስማሙ። ሐሳብ አቀረበ ይሁዳ፣ የለም ወንድማችን ብንገለው ደሞ አይለቀንም፣ ለምን ባሪያ አድርገን አንሸጠውም የሚል ሐሳብ መጣ። ተስማሙ። ከመግደል ይልቅ የሐሳብ ከደሙ ነፃ እንደሚያደርጋቸው አሰቡ። ሰይጣን ከአንድ ደም ወደ ሌላ ደም እያስገባን የተሻለ ደም አድርገን እናስበዋለን። ተሽጦ ሄዶ ምን እንደሚሆን አያውቁም። ይገደል ይኑር አይኑር አያውቁም። ግን በመሸጥ ውሳኔ እየወሰኑ ከደሙ ንጹህ እንሆናለን አሉ። ይህ ከደም መንጻት አልነበረም። ጲላጦስም ከደሙ ንጹህ ነኝ ብሎ እጁን መታጠቡ አላዳ ነው። ክርስቶስን ማዳን የሚችልበት ብዙ መንገዶች እያሉት ማድረግ አልፈለገም። ስልጣኑን እንደያዘ ከደሙ ንጹህ ነኝ ብሎ እጁን ታጠበ። ስለዚህ ከመግደል ይልቅ ይህ ሐሳብ ተስማሙና ከደሙ ነፃ ነን ብለው ከእነርሱ ተገሎ ስለሚሄድበት ሁለተኛ እንዳያዩት አድርገው በመሸኘት ላይ ተስማሙ። በቃ ይሄን ሁለተኛ እናየው፣ ህልም አያይብን፣ ለአባቱ ወስዶ ነገር አይነግርብን፣ በቃ ወደማናየው ሀገር እንሽጠው እናሰናብተዋሉና ወሰኑ። ይሁዳ ባቀረበው ሐሳብ ተስማሙና ወደ ግብጽ እንዲሄድ ሸጡት። ስለዚህ ነጋዴዎቹ ይዘውት ሲሄዱ እና አንድ ሀብታም ሰው ባለስልጣን ወስዶ በቤቱ ሲያስገባው ያኔ
እግዚአብሔር ለዮሴፍ ጭላንጭል እየፈነጠቀለት ነበር የሚሄድበትን መንገድ ያሳየው ነበር እግዚአብሔር ከርሱ ጋር እንዳለ እግዚአብሔር እንደሚረዳው እግዚአብሔር እየመሰከረለት ነበር ስለዚህ የዮሴፍ ሁኔታ ከቤተሰቡ ተለይቶ ወደ ግብጽ የሄደበት ምክንያት ታማኝነቱ ነበር ለዚህ ነው ዮዲስ ስትናገር ውጊያው መንፈሳዊ ጦርነት ነበር ያለችው እውነት ነው ውጊያው መንፈሳዊ ጦርነት ነበር ስለዚህ ዮሴፍ በጭካኔ ተሽጦ ግብጽ ጶጢፋር ወደሚባል ወደ አንድ ባለ ስልጣን ቤት ገባ እንግዲህ እግዚአብሔር ደግሞ ከሱ ጋር ነበር እግዚአብሔር ይስጥልኝ ጨርሻለሁ የሐሳቤ አሜን ተባረክልኝ የሲዬ በጣም በመልካም ሁኔታ ነው የገለጽከው የውዴት እንግዲህ የሷ ቀጥሎም ያለው የማክሲም ይሁዳ እና ትዕማር የሚል አርስት እንትን አለው በይሁዳ እና ትዕማር ያለው የእግዚአብሔር በፈቀደው መንገድ አለመጓዝ በቃል ኪዳኑ ጠብቆ አለመሄድ የሕጉንም የእግዚአብሔር ማንነትም ጠብቆ እንደ ቃሉ አለመመራት የሚያመጣው መዘዝ እንዴት ያደረገ ይሄደ እንደሆነ ደግሞ እናያለን የተከታተለ አንዱን አንዱን ይያዘ እንዴት እየተጓዘ እንደሆነ የምናይበት ነው እናማክሰኛው እና በዚህ ላይ ኢሳያስ ወንድማችንም ከገለጸው በተጨማሪም ካለሽ እንዲሁም ደግሞ ከዚህ ጋር በማያያዝ የማክሰኛውን ይሁዳና ትዕማርስ በዚህ በሁለቱ ውስጥ ደግሞ ያለው ህይወት ምን ይመስላል በዚህ ደግሞ ሲ ላንቺ ያለሽ እንደም ሐሳብ አካፊ ተባረክልኝ እግዚአብሔር ይስጥልን በመጀመሪያ ሲጀመር አንተም እንዳነሳው አንድ ሐሳብ አለ በዚህ ሰንበት ትምህርት ላይ የህልሞቹ ፍቺና አዋቂ ዮሴፍ በሚለው ወይም ደግሞ በዮሴፍ ህይወት ታሪክ ላይ ከምናየው ነገር ላይ የተነሳው ምንድነው እግዚአብሔር ክፉን ወደ መልካም ይለውጣል የሚለው ዋና ሐሳብ ነው በምናይበት ሰዓት በእያንዳንዱ እንትን ላይ ምን አለ ዮሴፍ ሲሸጥ ወንድሞቹ በክፋት ነው የሚሸጡት የሚሸጣው እግዚአብሔር ግን በዛ መሐከል ይህንን ክፉ የሆነውን ሐሳብ ወደ ምን ሲለውጣው እናያለን ወደ መልካም ሲለውጣው እናያለን ወንድሞቹ ዮሴፍ የሞተ ወይንም ደግሞ የሱ ታሪክ ያበቃ የተዘጋ ለማድረግ ከመከበከበት መጥተ ነው መቼ ነው እስቲ እናያለን ያንተ ህልም ሲፈጸም በላው ያንን ያጠፉ መስሏቸው ነው ዮሴፍን የሸጡት ያንን ክፋት ነገር ያደረጉት እግዚአብሔር ግን ያንን ክፉ ብለው ያሰቡት ነገር እንደገና ወደ መልካም ሲቀይረው እናያለን እንደገናም ደግሞ በዛም ውስጥ ደግሞ ምንድነው እግዚአብሔር በመጀመሪያ የገባውን ቃል ቀደም እንዳልኩት የገባውን ቃል በዮሴፍ ላይ እየፈጸመ ሲመጣ እናያለን እነዚህ ሁለቱ ሐሳቦች የዚህ የሰንበት ትምህርቱ ዋና ማሰሪያ ሐሳቦች ናቸው እንደገናም ደግሞ አሁን መጥተን ወደ ማክሰኞ ላይ በመናይበት ጊዜ ይሁዳና ትዕማርን እናያለን ጌታችን ኢየሱስ ክርስቶስ ከይሁዳ ዘር ሲመጣ እናያለን በዚህ መሐከል ላይ ግን ይህ ሐሳብ ከመፈጸሙ በፊት ይሁዳ ደግሞ ይህ ነገር እንዳይፈጸም ምን አይነት ተግዳሮት የይሁዳ ልጆች ራሳቸው ሲያደርጉ እንደነበሩ ይሁዳ ሲያደርግ እንደነበረ እናያለን በሚስታቸው ላይ የሚያደርጉት የነበረውን ተንኮል የሚያሳየን የዘፍጥረት 38 ከአንድ ጀምሮ ሄደን በመናነብበት ሰዓት የይሁዳ ልጆች 3 ልጆች ነበሩትና ሁለቱ ልጆቹ በሚስታቸው ላይ በባለቤታቸው ላይ ሲያደርጉት የነበረው ክፋት ያ እግዚአብሔር አዝኖ በዛ ዘር እንዳይኖራት ልጅ እንዳትወልድ ያደረጉ የመጀመሪያውን እግዚአብሔር ተቆጥቶ ሲቀሰፍ ሁለተኛውም ልክ እንደዚሁ ልጅ ዘሩን ወደ ሚስቱ ባለማስተላለፍና ልጅ እንዳትወልድ ዘር እንዳይመጣ ሲያደርግ ያንን አይቶ እግዚአብሔር ደግሞ ተቆጥቶ ሲቀሰፍ እናያለን። አባትየውም ደግሞ እንደገና ደግሞ ሶስተኛውን ልጅ ላለመስጠት ብሎ እቺ ሴት የልጁ ሚስት ማለት ነው ትዕማር ምን እንዳትወልድ ነው ልጅ እንዳትወልድ ምን ያደርጋታል ሄደሽ ወደ ቤተሰቦችሽ ወደ ዘመዶችሽ ጋር
ቆይ ልጁ ሶስተኛው ልጅ እስኪያድግ ድረስ እዛ ቆይ ብሎ ሲያስቀምጣት እናያለንና በዛ ቻላስ ይላት እናያለን። ይሄ ምን አይነት ተግዳሮት ነው የሚያሳየን? በይሁዳ ዘር ውስጥ የክርስቶስ ትውልድ እንዳይመጣ ተግዳሮት እየመጣ ነበር። እነሱ ግን ይሄ ምንድነው እንደ ስጋዊ ሐሳብ አድርገውት ያዩት ነበር። እቺ ሴት ግን በመጨረሻ ላይ የእግዚአብሔር አሁን ስናየው እቺ ሴት መጣት እማት ራሷን ቀይራ ሌላ ሴት መስላ ተመልሳ ከይሁዳ ጋራ ይሄንን እንትን ግንኙነት ፈጥራ ልጅ እንዲወለድ ስታደርግ ይህ መስመሩ ወይም ደግሞ አካሄዱ ክንውኑ ስናየው መልካም አይደለም። ስናየው መልካም አይደለም። እግዚአብሔር ግን ይህ መልካም የማይመስለውን ስራ ጥሩ የማይመስለውን ስራ እናንተም ትጨምሩበታላችሁ በዚህ ሐሳብ ላይ ወደ መልካም ሲቀይረው እናያለን። እና ከዚህ ዘር ውስጥ ነው ጌታችን ኢየሱስ ክርስቶስ የሚመጣ። እና የሚገርም ነገር ነው የሚታየው። ምክንያቱም እግዚአብሔር መልካም አምላክ ነው። ክፉን ወደ መልካም የመቀየር ኃይል ያለው እንደገና ደግሞ የገባውን ቃል ለመፈጸም የሚተጋ አምላክ እንደሆነ ደግሞ ደጋግሞ ያሳያል። ይሁዳ ግን ይህን ሁሉ ተንኮል በትዕማር ላይ ሲያደርግ መልሶ ሄዶ በትዕማር እጅ ላይ ሲወድቅ ያሳየናል። እና የማክሰኞን ትምህርት እኔ በጣም ያሳጠርኩት ይመስለኛል። እና ይሁዳ ለራሱ በጎ ፍቃድ ወይም ደግሞ ስጋዊ ፍቃድ ብሎ ነው ወደ ትዕማር የሄደ የነበረው። በዛ ውስጥ ግን የእግዚአብሔር ሐሳብ ነበር ማለት ነው። እና እግዚአብሔር አምላክ መልካምን ነገር ማነው ክፉን ነገር ወደ መልካም እንደሚቀይር እናያለን። እና በዚህ ሐረግ በዚህ በዘር ሐረግ ውስጥ ኋላ የጌታችን ኢየሱስ ክርስቶስ የዘር ሐረግ እንደሚገኝበት ከይሁዳ ዘር ውስጥ እንደሚመጣ እናያለን። እና ያንን ያሳየናል ባጭሩ። ተባረክ ለሪቲ። በጣም የሚገርመው ነገር ምንድነው አሁን እንዳልሽው እግዚአብሔር ለበጎ ነገር ሲቀይር ልክ እንደው እግዚአብሔር በመንፈጥረው በራሳችን በስጋችን ምኞት በመናርገው መንገድ አቋራጭ መንገድ መናላቸው ነገሮች ለበጎ ሲያደርግ ልክ ያንን ስራ ለዛ ስራ ተባባሪ እንደሆነ አድርገን እናስበው ጊዜ አለ። አሁን በዚህ ላይ ስንል የያዕቆብ የመጣ መጣጥ እንዴት አርጎ እሱ ባሰው መንገድ ሳይሆን እግዚአብሔር በጓ ያደረገ እየቀየረ የመጣ የሰው ልጅ ግን ሁሉ ጊዜ የማይመለስ ሁሉ ውድቀቱ ላይ ሁሉ ስተት ላይ የሚንተራስ ቢሆንም እግዚአብሔር ምን ያክል ደግሞ እድል ሰጪ እንደሆነ ደግሞ ምናየበት ነውና ለበቀኝ በጣም ይገርመኛል። ግን ሰው ሁሉ ጊዜ እግዚአብሔር እንደፈቀደ አድርጎ ይሄ ለምን እንደተባበረ አድርገን ነው እናውራ ነገር አለ። ነገር ግን የእግዚአብሔር ፍቅር ምን ያክል ጥቅና ረቂቅ እንደሆነ ለኛ የሰጠን ጸጋ ምን አይነት ልን እንድንገነዘብ የሚያደርግ ነውና በጣም የተያዘ መሄድ ጉዳይ ነውና የስዬ ወንድማች ሲያስ ደግሞ እስቲ ሮብ ላይ ከዛ ካለ ሐሳብ ተታያይዘውና ዮሴፍ በግብጽ ባርነት ቀንበር ስር ይላል። ይሄ ደግሞ አደገኛ የሆነ ነገር ነው። እዚህ ላይ መልካም ነገር ደግሞ ምናይበት ነገር ደግሞ እንዴት ይሆናል? እስቲ እንደ ደግሞ ባንተ ደግሞ አንደበት ደግሞ እስቲ ይቀጥልና ከዛ እንነጋገራለን። ተባረክ። እሺ እግዚአብሔር ይስጥልኝ። እንግዲህ ይሁዳ ከወንድሞቹ ተለይቶ ወደ አዶላማዊው ኤራስ እንደገባ ዘፍጥረት 38:1 ይነግረናል። ይሄ የመጽሐፍ ቅዱስ ጠበብት ሲናገሩ ወንድሞቹ ከሚያደርጉት ተንኮል ጋራ እየተግባባ ለመምጣቱን ያሳያል። ስለዚህ ይለም ከዚህ ሁሉ ራሴን በላይ ይሻላል የሚል ስሜት ይዞ እንደተለየ ብዙዎች ለማስቀመጥ ይሞክራሉ። ስለ ይሁዳ ህይወት ስንመለከት ይሁዳ ባደረገው ኃጢአት የሚጸጸት አጠፋው የሚል ወደ እግዚአብሔር በቶሎ ንስሐ የሚገባ ሰው ነው። የክርስቲያናዊ ባህሪ ይሄ መሆን አለበት። ይሁዳ ከወንድሞቹ ከተለየ በኋላ አንዲት ከነአናዊ ሚስት አገኘ። ከነአናዊት ሚስት 38:2 ላይ እናገኛለን ዘፍጥረት። እቺ ሚስቱ ሶስት ልጆች ተወልዳለች። ኤር፣ አውናን፣ ሴሎም የሚባሉ ሶስት ልጆች ተወልዳለች።
ኤረን እናውናን እህታችን ዮዲት እንደተናገረችው ባደረጉት ኃጢያት ምክንያት ይቀሰፋሉ። ይሁዳ ቃል ገባና ሶስተኛ ልጅ ሲያድግ ድርሻለሁ ብሎ ለቀቃት። ከዛ ረሳ። እናልባት ልጁንም ለሌላ አጭቶት ሳይሆን አይቀርም ምንም የሚል ነገር ባይኖር። እቺ ሴት ብቻዋን እንደተዋት ሲገባት በጎችን ይሁዳ ሊሸልት ይመጣል ስትባል ቆይ ያ ከሆነ አለችና ራሷን ለውጣ የሴተኛ ዳሪ ልብስ ለብሳ ከመንገድ ወጣችና ተበቀችው። እሱን ይሁዳ ከሷ ጋር እንዲገባና እንዲተኛ ሲጠይቃት ይገርመኛል ሚስት አለው። እናልባት ሚስት ሞታበት ካልሆነ አላቅም ምትሞትም ግን ከሷ ጋር ሂዶ ለመተኛት መጠየቁ በእስራኤሎች ህግ መሰረት የሚያስወግር ኃጢያት ነው። ልጆቹንም እግዚአብሔር በኃጢያት ምክንያት ሲቀስፋቸው አይቷል። ግን አባክሽን ካንቺ ጋር አልተኛለና ለመናት እሻለችና ፈቀደችለት። ስትፈቅድለት ግን ለይሁዳ በትሩን ቀለበቱን እንዲሰጣት ጠየቀችው። ሰጣት። ከዛ በኋላ ከሰጣት በኋላ ከይሁዳ ጋር አብራ ከተኛች በኋላ የሚሰጣት ለዛ ጉዳይ ከሷ ጋራ ለመተኛቱ የሚሰጣት ስጦታ ስለነበር ያንን ስጦታ ሲዞ በሰጠችው አድራሻ ቢያስፈልጋት አላገኛት። ማሳዝን በዚህ አጸያፊ መደምደሚያ ታሪክ ፋሪስ መወለዱን እናያለን። የሱ መንትያም አብሮ መምጣቱን እናያለን። በጣም የሚገርመውና የሚያስደንቀው ነገር በማቴዎስ ምዕራፍ 1 ቁጥር 3 ላይ ስንመለከት የክርስቶስ የዘር ሐረግ ከዚህ መምጣቱን እናገኛለን። ከሩትም ጋራ ተያይዞ ሩት 4:18 እስከ 20 ብንመለከት ከዚህ ዘር ጋራ የተያዘ መሆኑን እናገኛለን። እግዚአብሔር ትዕማርን በጸጋው የዚህ ተካፋይ እንዳረጋት እናያለን። በጣም የሚያሳዝነው እቺ ሴት አጠፋች አረገዘች ተፍሎ ሲነገር ይሁዳ ያን ጆሮ ቆመና አረገዘችው አንጧትና አለ በሳት ትቃጠል ትወገር ፍርድ ፈረደባት። የመጡት ሰዎች ውሰዱና ይሄን በትር ይሄን ቀለበት ስጡትና ያረገዝኩት ለዚህ ሰው ነው ብላለች በሉት አለች። ያንን ይዘው ሲሄዱ ምንም ማለት አልቻለም። ምክንያቱም አብሮ ስላው መነዘረ እሱ መወገር አለበት እሷ ብቻ ሳትሆን። ይሁዳ ኃጢያቱን ተቀበለ። ከዚህ ምንማረው ትልቅ ነገር ቢኖር ፈጥነን በሰዎች ላይ በምንፈርደው ፍርድ እኛም ስንመዘን ባዶ ሆነን እናገኛለን ራሳችንን። በሰዎች ላይ የፈረድነውን ፍርድ ራሳችንን እናደርጋለንና ስለዚህ የይሁዳና የትዕማር ታሪክ በዚህ ይዘጋል። በዚህ ከተዘጋ በኋላ ስለ ይሁዳ ከዚህ በኋላ የምናገኘው ግብጽ ከዮሴፍ ጋር ሲገናኝ ነው። ታሪኩ በዚህ ይዘጋል። ዮሴፍ ግን ግብጽ በማርነት ቀንበር ስር ነበር። ከፈርዖን አገልጋዮች ወይም ደግሞ ሹማምንት ለአንዱ ለጶጢፋር አገልግሎት እየሰጠ ይገኛል። ለሱ ተሽጦ ዮሴፍ በጶጢፋር ቤት አለቃ ሆኖ ይሾማል። ጶጢፋር
يوسفين شوم بالله هابت هلو لاي شوم بتعمل ميجرمو بسانة بكجرمي نجر يبوتي فارميست كسوغار عندي تانيا ستتايقو يالا جيتا يالا نبراتون بمولو لاني كمستطو يتنسارا نبراتون انقوان يتنيا ويتن دونا يكمن ينن يكلام رونيان ينبراتون قطرنا زرزر يجيتا ينبراتون قطرنا زرزر يمو قوانين اني ينولو لاني ستونيان كأنتي بكر أنتي مستسلم إن شاء الله. عندك زي أبو شارع كوماتشين سن الملكة. أيه ده جعمش مكرة تشيلا. لزينة ميتة جعم ياكم يوسف مبكر إن شاء الله. سو عندك زي تمكرة ولا تكزي تمكرة سوس كزيارات كزي سيد أنا بات الناس بزابط يوركا. يوسف جن بزي كله على تبكره بتعم كتناكره ونجكر دسي ملين يهنني كفونا السيافي حدات بإجزابير فيت اندي تارر قال له بانش لا يني چلا لا ملكت اني چلا ما نم لا اي ما نم لا اي ملكت چلا كن إيهنن السيافي يهون حدات بجزاير فيتن بيت فاس مالو حال يهن كميسرا اسراون بياطانا هيوتون بچگر لاي بيورك يوسف مرط رسوا ما بكرا استنككچو مسراون كفات اندميونو بزو چگر نيماطابت اندميچي يوسف بيالات سيطان كفونو يوسف بي بمالتو يبوتيفار ميست وردت تسمات إني يبوتيفار ميست كفرعون سراتنوش مكاكل شموش مكاكل يتكبرو بوتيفار إني راسن زكار جيجي عبرهن يتنيا بلو مباني كوي عليكنا تنقول متأنتن جمرك بتعامل ميجر مونيك زفترت مرافع عزتين كترها عند سن الملكة بس كله أشجاره تنقول وده يصير بيتم سوار دهونه كشجرة بنا بربسا إخيار كوسيف قارن براي لنا حسنًا ناك أعملا يوسف بزيوست قبطون يقر سادر بزيابوتا اكزيابير كيوسف غارة عبروت نبرا إلا اكزيابير كزي ميتنسا بسربيت عزاجو عانك عفيت موغس ستو يبلت يوسفين بسر بيتوس يتكبر على الرجل بجيت عبيت ببارك وبركة اكزامير اهونين يوسفين بسر بيت مبارك جمال نزيلان مسعف كدوس اكزامير كوسيف قراهون وسراهون كله ياساكالت سنة نبر يوهين بيتو عزاج بوسيف على في النتسر سلالو سلامانين يوم قداي حساب اي قباو من البار إلانا زفتت هزتن حاسوس لك اندوهن بيت كترانيا حالا فيوش نبار يوسف يتمدبو سلازي يوسف بتمدبو بيت عكبابينا يسر بيت حالا فيو قداي عن نبارو يوسف يتنكك اللتان يمين يوسف مولو لا مولو يما من هنا يتانب برو لمن نال كاباتو بيت وطو سيمتا اكزابير عبروت نبر وده بوتي فار بيت سيورد اكزابير عبروت نبر
سيتجوا كسugar عندي تاني ستاس شجرو عالتاني أمسي لجزاير كسugar نبر كذا يقتلنا دغمو سير بيت بميجابا بتجزي لجزاير كسugar نبر إيش كم أشرشام لجزاير كسugar نبر لجزاير إن ثامن سنكو لجزاير بمني هربت من غرولو كنيا غراي كوما يا حسابو تكلانا بزي يتكاتم لالا يا ماكسيم حساب يا انجدي يوسي بقى بغبص بارنت قنبر يوردبتن يا لون اسكفي هنيتا انديم دومو تامانينتو يوسف يا درقو اني دوم ساس كذلك يوسف راسه ما ماربت عندنا نقولش من الناتشوا كريستوسن يميوكل يا كريستوسن ما ننت يميوكل أباطون نديت كريستوس أباطون نديت داس كبره يوسف دكمو عند زيهو يا كريستوس مسالينو بيينو اللي يمامنو بحاريو يا دركو بوزونا قروش تفتنو يا لودك يا كريستوس دزارو عرفتي بوزوم انجل تفتنا قد على الدكه من بيدو لا يوسف دومو باولو بتسطو نجر لا دومو يتو دومو انديت بيي انديت كله نجر ستو انديت بلو اندزي معناتو من ياكل اغزابير املاكون انديت دسو ني تاماني اندهوننا جيتا دومو لميا كبروت انديت اندميا كبر لمي تنقق لسو كبر لمي تنقق لسو كبر يميغواغونا يمبطام እጅጉ ለሚጠነቀቁ ደግሞ ምን ያክል ደግሞ ስለሞ እጽፍ ድርብ ደግሞ እንደሚጠነቀቁ ልጆቹም ያሳይኑና ሁሌ ምስክር እንድንሆን በህይወታችን የሚያሳይኑና ምንም እንኳን የሃጢያት ተያጅነት ቢኖርም ግን እግዚአብሔር ቸርነቱና ምሕረቱ ደግሞ እናያለ ልጆች አሉት ልጆች አሉትና ይሄም ግልኛ እንድንማር ያቀረበ ነገር ነው ወደ ሐሙስ ከስነሄድ እንግዲህ ወደ ወገኖች እንግዲህ ተማርካቾቻችን ወደ ማጠቃለያው እየሄድን ያለ ነው እንግዲህ በየን ሰንበት ትምርት በመጻጉር ጥናቶችን በመናጠናበት ጊዜ ጥያቄም ሐሳብም በሚኖርባችሁ ጊዜ አባካችሁን አሁንም መልእክታችሁን ጥያቄያችሁን መልእክታችሁን ተስተላልፉልን እና ከዛ የጥያቄያችሁ ተደራሽነትን እናከናውላለን ማለት ነው እንደጌታ እንደፈቀደና ግማሽ ያሉ መጠቃለያው እንግዲህ ፕሮግራማችንን እየቋጨን እንገኛለን የመጨረሻው እንግዲህ ሁለታችሁም ሐሳባችሁን በዚህ ላይ ሰጣላችሁ ያሙሱን እንግዲህ የፈርዖን ህልሞች የሚል ነው ይገርመው ነገር ህልም እናያለ እኔ ባደኩበት ሁላችን ባደኩበት ህልም ያዩና ቢመጡት ዝቴ ህልም ወደሚፈታ ሰው ይሄዳል እኔም አንዱኝ ያለው አያት ይጠይቃለው እናት ይጠይቃለው በቃ በድሜ ጠገብ ያለው በቃ ላለ ከኛ በላይ የሆኑ ሰዎችን ሽማግሌዎችን እንጠይቃለን ለህልም አይቻሉ እንጠይቃለን እና እነሱ በተረዱት ደግሞ ዮና ብሎ በሚሉት ነገር ይፈትሩናል ዮሴፍ የህልሞች ህልም ራሱ ያያል ራሱ ይፈታል ጌታኮ ደስ ቢለው ሁሉ ነገር ይሰጥኮ እስከነ ሙሉ ፓኬጅ ነው ምንም ነገር የለም ያ ንጉሱ በህልሙ ኦሲል ግራስ ይጋባ يوسف ደግሞ የሚያዩትን ይፈታ የራሱን ያየውን እንኳን ራሱ እንኳን ጌታ እንዴት አርቆ ዳሳየው እናይበት ነገር ነው የሚያዩና የፈርዖን ህልሞችስ ምንድነው ያየው ከዛስ ለበጎም ያረገው ነገር የታሰረው የተጣለው ባልሰራ ባልበደለው ነገር የጣለውን ይሄን ምስኪን ልጅ በገጠር ሙጭቅላ ለሚሉት እና ይሄን የመሰለ ልጅ ሙጭቅላ እንዴት አድርጎ እስር ቤከቱ እንደያለው እግዚአብሔር ለመልካም ደግሞ ሲጠቀምበት ደግሞ ምንና ይሆናል በዚህ ሁኔታ ላይ ታችን ይውድት የፈርዖን ህልሞችስ እንዴትና በምን መንገድስ በተረዳችሁ ነገር በተረዳችሁ ነገር ደግሞ እስቲ ትገልጽልናለሽ ግዛ ተሻለው ስለ ፈርዖን ህልሞች ከመናገር ይብሽት አንድ ስለ ዮሴፍ መጨመር መፈልገው ሐሳብ አለ ያ ሐሳብ ምንድነው የእግዚአብሔር አብሮነት የሚለው ግን ነገር በጣም ውስጤን ስለነካው ነው ከዮሴፍ ጋር እግዚአብሔር መጀመሪያ ሲሸጥ እግዚአብሔር ከዮሴፍ ጋር ነበር
በአባቱ ቤትም ይያለ እግዚአብሔር ከዮሴፍ ጋራ ነበር አባቱ እንድና የፈለኩት ምንድነው ዮሴፍ እንዲህ አይነት ለምምድን ከየት አመጣው ከዮሴፍ ከአባቱ ጋራ ሲኖር እንደዚህ ከእግዚአብሔር ጋራ የመጣ በቅልምምድ በህይወቱ በሚያገኘው ችግር በሚገጥመው መከራ ሁሉ ወዴትም አልሄደም የሄደው ወዴት ነው ወደ እግዚአብሔር ነው እና ይሄ ዮሴፍ ሲሸጥ ታታ የመጨረሻ ልጅ ነው ትንሽ ልጅ ነው እና እንዲህ አይነት ለምምል ጥብቅ የሆነ ካምላኩ ጋራ ግንኙነትን ማድረግ ህልምን መፍታት ሚለውን ነገር ሁሉ በመናይበት ጊዜ ይትልቅ ስጦታ ነው ይህ ሰው ከአባቱ የወረሰው ምን አለ ማለት ነው ከእግዚአብሔር ጋራ የሚደረግ ግንኙነት የጸሎት ግንኙነት ከእግዚአብሔር ጋር አብሮ የማሳለፍን ግንኙነት ከአባቱ ተምሮ የወጣ ይመስለኛል እና ያምረር ቶታል ምክንያቱም በሚሸጥበት ሰዓት መቼም ዮሴፍ ሲሸጥ እየሳቀ አይሸጥም ጉርጓር ሲጣልም መቼም ደስ እያለ እያዘነ ነው እና ሲያዝን ሲያለቅስ ያ ሁሉ ያውን በገዛ ወንድሞቹ ላይ ሲደረግ ታሪኩን ወደ ኋላ ተመልሰን ሄደን ስናየው ዮሴፍ ምን ያረገ ነበር ብለን እናስባለን አሁን እኔ ሳስበው ካምላኩ ጋራ እየተነጋገረ ነበር ብዬ ነው ማስበው ምክንያቱም በዛ በሚያልፋቸው ችግሮች ሁሉ እግዚአብሔር ከሱ ጋራ ነበር ከሱ ጋራ የሆነበት ምክንያት ለምንድን ነው እሱም ካምላኩን ፈልጎ ይዞት ነበር ማለት ነው በኃጢአት ላይስ እንዲያስጨክን ያደረገውስ ምንድን ነው የጶጢፋራ ሚስት ያን ያህል ጨክና ኃጢአትን እንዲያደርግ ልብሱን ስትይዝ ልብሱን እስከመጎተት ደግማ ደጋግማ ስትነዘንዘው እንቢ የማለት ኃይል ይህን ኃይል ማግኘት አለመውደቅ አለመሸነፍ ዛሬ እኛ እንዴት ነው በኃጢአት ላይ የምንጨክነው የመጨከነ ያቃተን እኛ እኮ ካንዳንድ ነው የምንወድቀው ኃጢአትን ስንሰራ ካንዳንድ ነው የምንወድቀው ዮሴፍ ግን እንዴት ይህንን የማሸነፍ ኃይል እንዴት አገኘ ብለን ስናይ ህይወቱ ምን ያህል ከእግዚአብሔር ጋር የተጣበቀ ነበረ አሁን እንዲሁ ታሪኩን መለስ ብላችሁ ስታዩ እግዚአብሔር አምላኩ ከሱ ጋር አብሮ ነበረ የእግዚአብሔር አብሮ መኖር ደግሞ የሚያሳየን አሁን በህይወቱ ላይ ስናይ ስኬት አለ ሹመት አለ በረከት አለ ብዙ ነገር አለ በሱ ህይወት ላይ ጸጋ ስጦታ አለ ህልምን ይፈታል ትንቢታዊ የሆኑ ህልሞችን ይፈታል ይህንን በምናይበት ጊዜ ዮሴፍ ወይኒ ቢወርድ ጉርጓድ ቢጣል ቢሸጥ ቢለወጥ ይህ ሰው ከእግዚአብሔር ጋር ምን የሆነ ነበረ የተጣበቀ ነበረ ማለት ነው እና ይህን ሰንበት ትምህርት ሳነብ እኔ ራሱ ዛሬ እንደዚህ አይነት የጸና እምነት አለን እንደኛ እንዲህ አይነት ጥንካሬ ኃጢአትን ጥለን ልብሱን ጃኬቱን እላያ ላይ ወርውሮ እንደሮጠ እኛ ኃጢአትን ጨክረን ጥለን እንሮጣለን እንዴ እኛ ወደ ኃጢአት እንሮጣለን እንጂ ኃጢአትን ጥለን የመሮጥ ኃይል በእኛ ውስጥ ያለ አይመስልም እና ዮሴፍ ይህንን ኃይል ያገኘው እግዚአብሔር ከሱ ጋር ስላለ እግዚአብሔር ከሱ ጋር ከመኖሩም የተነሳ ደግሞ እንደገና ደግሞ እሱ ከእግዚአብሔር ጋር የሙጥኝ ያለ ሰው እንደነበረ ያሳያል እና እግዚአብሔር ለዚህም ደግሞ ምንን ጨምሮ ሰጥቶታል ጸጋን ሰጥቶታል ያም ጸጋ ምንድን ነው ህልምን ራሱ ተናግሮ አንተ እንዳልከው እንደገና ደግሞ የህልሙን ፍቺ መናገር ህልሙንም የታየውንም ህልም ይናገራል የፈርዖንን ያየውን ህልም ይናገራል ህልሙን ተናግሮም ደግሞ እንደገና ደግሞ ፍቺውን ይናገራል ለፈርዖን ራሱ ምንድነው የሚለው ይህንን ህልም የሚፈታው ጌታዬ አይጨነቅ የእግዚአብሔር መንፈስ ያለበት ሰው ካልሆነ በስተቀር እኮ ይህን ህልም የሚፈታው ሰው የለም ምክንያቱም ይህ ህልም የሚፈታው ህልሙም ትንቢታዊ ነው እውነታ ነው ህልሙም የሚፈታው ደግሞ በምንድነው በእግዚአብሔር መንፈስ በእግዚአብሔር ኃይል ነው የእግዚአብሔር መንፈስ ባደረበት ሰው ነው እነዚህ ህልሞች እኮ የምናያቸው ህልሞቹ ራሳቸው የምናያቸው ምንድነው የሆነ መልእክት አላቸው እዚህ ጋር እግዚአብሔር የዮሴፍን የጸጋ ስጦታ ለመግለጽ ነው ዮሴፍን ለማክበር ነው ይህንን ህልም የሚያመጣ ዮሴፍ በወይኒ ቤት የተጣሉ የእንጀራ አሳላፊና የጠጅ አሳላፊዎቹ ህልም እንኳን ሲፈታ እግዚአብሔር ምንን እያሳየ ነው የዮሴፍን የጸጋ ስጦታ እያሳየ ነው እንደገናም ደግሞ ዮሴፍ ወደሚገባው ቦታ በምን ያመጣው ነው በዚህ በህልሙ በኩል አድርጎ ዮሴፍን ከወደቀበት ቦታ ላይ ወደሚገባው ቦታ ሲያመጣው እንደያለ እና
ይህ ዮሴፍ ህልመኛው እንዲህ ተራ ህልመኛ አይደለም። ዮሴፍ ህልመኛው እውነታን የሚገልጥ ህልመኛ ነበረ። ትንቢትን የሚገልጽ ህልመኛ ነበረ። የእግዚአብሔርን የተስፋ ቃል እንዲከናወን የሚተጋ ህልመኛ ሰው ነበረ። እና ህልሙም ደግሞ ከንቱ አልነበረ። የእግዚአብሔርን የተስፋ ቃል ቅድም እንዳልነው ይህ የሰንበት ትምህርት ዋና ሀሳቡ ብለን ቅድም እንደተናገር ነው ምን የሚያደርግ ነው? የእግዚአብሔርን በመጀመሪያ እግዚአብሔር የገባውን ቃል እንዲፈጸም የተስፋ ቃሉ እንዲፈጸም የሚያሳየን ነው። እና ይህ የተስፋ ቃል እንዲፈጸም ዮሴፍ ምን ያህል እንደሚተጋ፣ የእግዚአብሔር መንፈስ ምን ያህል በሱ ውስጥ እንደነበረ፣ እግዚአብሔር ለዚህ ደግሞ ፈርዖንን ህልም እንዲያልም እንዳደረገው፣ ፈርዖን ህልሙን ባያይስ ዮሴፍ ቀጥታ አይቶ ወስዶ ቢነግረውስ ብለን በብዙ አቅጣጫ ማየት እንችላለን። ግን ህልሙን ያየው ማን ነው? ፈርዖን ነው። ፈርዖን እንዲጨነቅ ያደረገው እግዚአብሔር ነው። እነዚህ የጠጅ አሳላፊዎቹ ዮሴፍ በወህኒ ቤት ህልም ስለፈታላቸው ተመልሶ ሄደው ምን አሉ? የእግዚአብሔር መንፈስ ያለበት ሰው ማን አለ? ዳንኤል አለ። ማን ነው? ዮሴፍ አለ ብለው ዮሴፍ እንደገና ሄዶ የማንን ህልም እንዲፈታ አድርጎታል? የፈርዖንን ህልም እንዲፈታ አድርጎታል። እና ይህ የምናየው ምንድን ነው? የምናየው ህልመኛ የምንለው የዮሴፍ ህልመኝነት ተራ ህልመኝነት አይደለም። በዚህ የእግዚአብሔር ስራም የሚገለጥበት ነበር። የእግዚአብሔር መንፈስ ያለበት ሰው ደግሞ ምን ያህል ሞገስ እንዳለው እና ክብር እንዳለው ቅድም ወንድሜ ኢሳያስ ተናግሯል። እና እግዚአብሔር ያንን እየገለጠ እንደገናም ደግሞ ዮሴፍን ወደ ክብር የሚያመጣበት መንገድ ነበረ ብዬ ነው የማስቀምጠው። እና የሚቀጥለው ለወንድሜ ኢሳያስ። አሜን አሜን። ዮሴፍ ተባረክልን። እግዚአብሔር ባርክሽ። በጥሩ ሁኔታ ነው እንግዲህ እስከስ እያደረግን ያለ ነው። ኢሳያስ ወንድማችን ደግሞ በዚህ ላይ እንግዲህ ማጠቃለያውን እንግዲህ አንተ ታረቃለህ። እስቲ በዚህ ላይ ደግሞ ተጨማሪ ያሉትን ሀሳቦችን ከአንተ ደግሞ እንጠብቃለን። ተባረክ። እውነት ነው። አብዛኛዎችን ዮዲት ትገልጻቸዋለች። በጣም የሚገርመው ነገር ዮሴፍ ህልም መፍታት የጀመረው ወደ ፈርዖን ሲቀርብ ብቻ አልነበር። ከፈርዖን በፊትም እስር ቤት ውስጥ ሁለት የታሰሩ ሰዎች በንጉስ ላይ በደል በድለውና አጥፍተው ከዚያ በኋላ ህልሙን ነግረውት ፍቹን ሰጥቷቸው ያ ፍቺ ተፈጽሟል። ያ ፍቺ ከተፈጸመው ሰዎች መካከል አንዱ ዮሴፍ እንግዲህ ምናልባት እድል ካገኘ አትርሳ መንፈስ ነው ያሳሰበው ዮሴፍን። ይህ ሰው አንድ ቀን እንደዛ እንደሚሆን እግዚአብሔር ነው የነገረው። አትርሳኝ ያለና ጠየቀው። መጨረሻ ላይ ግን ረስቶት ቆይቶ አስታወሰ። በእስር ቤት እንደዚህ ህልም የፈታል ልጅ ሰው አለ፣ እግዚአብሔር ያከበረው ህልም የመፍታት ስጦታ ያለው ብሎ ወደ ንጉሱ ያቀረበው እሱ ነው። ስለዚህ ዮሴፍ በንጉስ ፊት ብቻ ሳይሆን ቀርቦ ህልም የመፍታት መፍትሄን ይሰጥ የነበረው እስር ቤት ለነበሩት ሰዎች እንኳን ህልም ላዩ ሰዎች መፍትሄ ይሰጥ እንደነበር እናያለን። ፈርዖንም ያየው ህልም የእግዚአብሔር መንፈስ ያለበት ሰው ካልሆነ በቀር ማንም ሊፈተው አይችልም። ምክንያቱም የውሸት ፍቺ ሊሰጡት ይችላሉ። ነገር ግን ዮሴፍ መጀመሪያ ሲገባ ለንጉሱ ያስረዳው ምንድን ነው? የዮሴፍ ህልም ድሮ ቀደም ሲል ምንጩ እግዚአብሔር እንደነበረ ያውቃል። አሁንም ደግሞ የፈርዖን ህልም ምንጭ እግዚአብሔር እንደሆነ ያውቃል። ስለዚህ የህልሙ ሁሉ ምንጭ እግዚአብሔር መሆኑን መጀመሪያ አሳሰበው። ህልምን መፍታት የሚያስችል እግዚአብሔር እንደሆነ፣ ህልምን መስጠት የሚችል እግዚአብሔር እንደሆነ አሳሰበው። እንግዲህ ዮሴፍ
يزين هلم منش ملكوت مهونون كتنع جرا بهالا لهلمو تشوف تشيساتو بتأمي ماس جرا ما ينجر على يوسف كمل كام عباطو وده بار النت كبار النت شوام تملسو وده سر بيت كسر بيت ملسو وده نقوس النت يمي مات عبتن مسمر جزابير كفتلت بتعمل مجر ما ينجر جزاب هيرن يمي ودوسه وش سنكو جزابير هانو بلين نتنا كانوا ميقدرو بيوسف منكات مكنات بمدر لا جبس رهاب اندامي ماتا جبس بشاكوار لم رهابي ماتاو ياكوف بمينو ربت مدر هلو رهاب ماتا إلياس نمسن الملكات اندازان إلياس سياسادو سوز تامت بمدر على رهاب ماتا سلزي يجزابير سووتش يجزابير لجوش سينكو سيابير ينك عنك على مرسلة مستات يوسف منكات يجزابير ناس هزينوتا سيزي يجزابير منار الرجة مفتهي يزو متا يزو تيمتا ومفتهي من دنو درك يهل مفتشي لأوسيف بطعم دستي كميلي نجار عندو يفتاو يهل مفتش جزيون تبقو تفتس موال عالك أرم كذابو حالا ريكو بطعم دستي كميلي نجار بزي زوري علي ماني ننشو من لازي درك مفتيه مامت آمان نو تبلو ستايك يوسيف يشوم تبالي راسو هلمون يفتاو سو يشوم تبالي يوسف تشوما يوسف كتشوما بحالة دقمو يوسف كتشوما بحالة هلمو نتنع تفس عمين نتاقنتو واندمو چوما تبتنو نتان نعل جزابير يتنع قرون اگر ونتنو يهونان يفس عمان جزابيرن لما كبرو سووج እግዚአብሔር በየትኛው ሁኔታ ላይ ቢሆኑ ሄዶ ጣልቃ ይገባል አምላካችን ዝም የሚል አምላክ አይደለም ያንን ነው የምንረዳውና እግዚአብሔር የተመሰገነ ይሁን ዮሴፍን ከዛ ያወጣ አምላክ በእግዚአብሔር ለሚታመኑ ሰዎች ምን ጊዜም መፍትሄ ከመስጠት ወደ ኋላ የማይል አምላክ ነው ያለን ሊከበር ይገባዋል እግዚአብሔር ይስጥልን ጨርሻለሁ አሜን ዛሬ ተመሰገነ ይሁን ኢዮዲቲ እንደው ኢሳያስ መልካም የሆነ የጻፍ ቅዱስ ጥናት ስናካይ ነበር ሁለታችሁ ላደረጋችሁት አገልግሎት እግዚአብሔር አምላክ አሁንም ጸጋውን ያብዛላችሁ እንዲሁም ደግሞ ተመርካቾቻችን እግዚአብሔር አምላክ አሁንም ይሄን የመሰለ መልእክት እንደሰጠን ሁሉ ይቀጥሎ ሳምንትም ደግሞ በተመሳሳይ ጊዜ ደግሞ እስከምንገናኝ እግዚአብሔር ጸጋ ከያናን ጋር ይሁን አሁን የመስጊያው ጸሎት ወንድማችን ኢሳያስ ያደግልና እንደመደማለን ጻድቅና ቅዱስ ይሁን ካምላካችን እግዚአብሔር ሆይ እናመሰግናለን በየትኛውም ሁኔታ ላይ ብንሆን አንተ ጣልቃ ስለምትገባ በምንሄድበት መንገድ ሁሉ ስለምትጠብቀን እግዚአብሔር ሆይ ታማኝነት ቢጎልከኛ ነው ካንተ ምን ጊዜም ታማኝነት ጎሎ አያውቅም በምትመራን መንገድ ሁሉ ታማኝ ሆነን እንድንከተል አንተ እርዳን ቅዱስ መንፈስህ ከሁላችንም ጋር ይሁን ዮሴፍን የመረህ አምላክ በዚህ በመጨረሻ ዘመን አንተ ደግሞ ከሁላችን ጋር ተገኝተህ የምንሄድበት መንገድ አትምራን ስለሰማህ አንተ ባረክ በጌታ በክርስቶስ ስም አሜን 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 መልካም ጊዜ መልካም ቆይታ ይሁንላችሁ አሜን ታንክ ዩ